እናስተኝ ዘላለም መንግስቱ ነኝ። ይህ ሌላ ኢየሱስ ልዩ መንፈስ ልዩ ወንጌል በሚረስ በተከታታይ አቀረብኩ ያለሁት ክፍል 5ኛው እና የመጨረሻው ክፍል ነው። የትኩረታችን ጥቅስ 2ኛ ቆሮንቶስ ምዕራፍ 11 ቁጥር 4 ነው እንዲህ ይላል። የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ ይላል። ባለፉት ክፍሎች እንዳየነው በአዲስ ኪዳን ሌላ ወይም ልዩ የሚሉ ሁለት የተለያዩ ቃላት እንዳሉና ጳውሎስ በ2ኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ ሁለቱንም ቃላት እንደተጠቀመ አይተናል። አንዱ አንድ አይነት ሌላ ነው። በአይነት አንድ የሆነ ሌላ ወይም በአይነት አንድ ሆኖ ግን ሌላ የሆነ ሲሆን፣ ሌላኛው ሌላ ደግሞ ሌላ አይነት ሌላ ነው። እዚህ ልዩ መንፈስ እና ልዩ ወንጌል የተባለው ሌላው አይነት ሌላ ነው ወይም ሌላው አይነት ልዩ ነው። ልዩ ከመጀመሪያው ከኦሪጅናሉ ከዋናው ቀድሞ ከታወቀው የተለየ የሆነ መሆኑን ገላጭ ቃል ነው ይሄ ልዩ የሚለው ቃል። በዚህ በመጨረሻው ክፍል የምናየው ልዩ ወንጌልን ሲሆን ነገሩ በእርግጥም ልዩ ወንጌል ነው። ሊዮን ወንጌል ከማይታችን በፊት ግን እውነተኛውን ወንጌል ማየቱ አስፈላጊ ነው። ወንጌል ማለት የቃሉ ቀጥተኛ ትርጉም የምስራች ወይም መልካም ዜና፣ አስደሳች ዜና ማለት ነው። ቃሉ የምናገኘው በአዲስ ኪዳን ይሁን እንጂ አሳቡ በብሉይ ኪዳን አለ። በአዲስ ኪዳን ቋንቋ ማለትም በግሪክ ቃሉ ኢዮንጌሊዮን ወይም ኤቫንጌሊዮን በዘመናዊ ቋንቋ ኤቫንጌሊዮን ይባላል። ቃሉ ጥምር ቃል ሆኖ ከሁለት ቃላት የተሰራ ነው። አንደኛው ኤቭ ወይም ኢዩ የሚለው ቃል ሲሆን ሁለተኛው ደግሞ አንጌሊያ የሚል ቃል ነው። መልካም እና መልእክት ማለት ነው። መልካም መልእክት፣ መልካም ዜና፣ ጥሩ ወሬ፣ ብስራት ማለት ነው። በብሉይ ኪዳን ቃሉ አለ ብያቸዋለሁ። ያ ቃል በሳር ወይም ብሶራ የሚል ቃል ነው። ብስራት የሚለው የኛ ቃል ከዚህ ጋር አንድ ነው። ማብሰር፣ የሚያበስሩት፣ የሚበሰር ነገር ማለት ነው። ብስራት መልካም ነገር፣ የሚነገር መልካም ወሬ ማለት ነው። አንድን ዜና፣ መልካም ዜና፣ የምስራች ወይም የምስራች የሚያደርገው የፍርድ ቃል፣ መርዶ፣ አሳዛኝ ዜና፣ አስደንጋጭ አሸባሪ ወሬ ሲኖር ነው። ያንን ክፉና አሳዛኝ ነገር የሚቀለብስ፣ የሚቀይር፣ የሚለውጥ፣ የሚተካ፣ በመልካሙ የሚተካ ዜና ከኖረ ያ የምስራች ነው። ሊታረድ ወደ ቄራ የሚሄድ በሬ የሚዋጀው የሚታደገው ሰው ከመጣለትና ከመታረድ ከታደገው ለዚያ እንስሳ ቢገባው ወይም ከገባው ያ ዜና አትታረድም፣ ወደ ቄራ አትሄድም የሚለው ያ ዜና መልካም ዜና። በአጋቾች ከተያዘ አንድ ሰው ለዚያ ለተያዘ ሰው በነፍሱ የተጠየቀበትን ገንዘብ ቢከፈልለትና ወጆ ተከፍሎለት ሳይገደል እንደሚለቀቅ ቢነገረው ስለ ነፍሱ የተሰጠውን ወጆ የሚከፍል ሰው ተገኘ፣ ከፈለልህ ተብሎ ቢነገረው ይህ የምስራች ነው። ወይም ሊሰቀል ወደ መሰቀያው የሚሄድ ሰው ወይም ሊረሸን ወደ ጫካ የሚወሰድ ሰው ቢኖርና ከመገደሉ በፊት ፍርዱን የሚቀለብስ ሌላ ብያኔ፣ ሌላ የነፃነት የይቅርታ ፍርድ ቢመጣና ቢነገረው ያ መልካም ወሬ ነው። ያ የምስራች ነው። ወንጌል እንደዚያም ያለ በአስፈሪ፣ በአስጨናቂ፣ በአሳዛኝ፣ አደገኛ ፍርደኝነት ባለበት ሁኔታ ላለ ሰው የመጣ የምስራች ቃልና የደስታ አዋጅ ነው። የምስራቹን ቃል ለመረዳት መርዶውን ማወቅ ግድ ይላል። መጽሐፍ ቅዱስ እንደሚያስተምረው አዳም ኃጢአት ከሰራ በኋላ ከወደቀ በኋላ ሰውና እግዚአብሔር ተለያዩ። ቅዱስ እግዚአብሔር እና ኃጢአት ከተውኑ ምንም ህብረት ሊኖራቸው አይችልም።
ስለዚህ አንድ ሰው ኃጢያተኛ ከሆነ ያ ሰው ከእግዚአብሔር ጋር ግንኙነት ሊኖረው አይችልም። አዳም በኃጢያት ሲወድቅ ሰውና እግዚአብሔር ግንኙነታቸው ተለወጠ። ተለወጠ ሲባል ግንኙነታቸው ልክ ኖረው ገደብ ኖረው ድንበር ኖራቸው ሳይሆን ፈጽሞ ተለያየ። እግዚአብሔር ቅዱስ ስለሆነ ፍጹም የሆነ የቅድስናው ባህሪ ኃጢያትን ሊቀጣ እንጂ ሊያስተናግድ ሊታገስ አይችልም። ሊያስተናግድ አይችልም ሊበቀል እንጂ ሊቀበል አይችልም ኃጢያትን። ኃጢያት ቅጣት እንዳለውና ኃጢያት ዋጋ ሞት መሆኑ ገና ኃጢያት ከመፈጸሙ አስቀድሞውኑ በግልጽ ተነግሯል። እግዚአብሔር አዳምን ያለ ኃጢያት ቢፈጥረው ግን ፈቃድ ሰጥቶ ወይም የፈቃድ ባለቤት አድርጎ ነው የፈጠረው። የፈቃድ ባለቤትነት የእውነተኛ ግንኙነት ዋናው ንጥረ ነገር ቢሆንም መጥፎ ለመሆንና ለማድረግ ላለመታዘዝና እንቢ ለማለትም ቁልፍ ነገር ነው። ፈቃድ ስጋት አለበት፣ አደጋ ሊያስከትል የሚችል ነገር በውስጡ አለበት። ነገር ግን ለእውነተኛና ትርጉም ላለው ግንኙነት የግድ ፈቃድ አስፈላጊ ነገር ነው። ግንኙነቱ የፈቃድ ስለሆነ ብዙ ሰዎች እግዚአብሔር ሰው እንደሚወድቅ ያወቀ ፍሬዋን እንደሚበላ ያወቀ ለምን ዛፊቱን ፈጠረ ብለው ይጠይቃሉ። ስለ ሰው ፍጥረት እናስብ፣ የተለያዩ አማራጮች ሊኖሩ ይችላሉ። እስኪ ጥቂት አማራጮችን እንመልከት። አንደኛው አማራጭ ሲጀመርም እግዚአብሔር አዳምንም ዓለምንም አለመፍጠር ነው። ላይፈጠር ይችል ነበር። ዓለም ባትፈጠር፣ አዳምን ባይፈጠር፣ እኛም ባንፈጠር እግዚአብሔር በራሱ መኖር ይችላል። ቢሆን ኖሮ ይህ ጥያቄ አይጠየቅም ነበር። አሁን የምንጠይቀው ጥያቄ ወደቅንም አልወደቅንም መኖራችን በራሱ ትልቅ ድንቅ ነገር ተፈጥረናል። እግዚአብሔርን ከመኮንናችን በፊት ባንፈጠር ኖሮስ ብለን እናስብ። ይህ አንዱ አማራጭ ነው፣ አለመፍጠር፣ ምንም ነገር አለመፍጠር። ሌላው አማራጭ እግዚአብሔር ዓለምን ሲፈጥር መልካምና ክፉ የሌለበት አድርጎ መፍጠር ነው። ይችል ነበር እንደዛ ማድረግ። መልካም የሚባል ነገር የለም፣ ክፉም የሚባል ነገር የለም። ስትፈጠርም መልካምና ክፉ የሚባል ነገር የሌለባት ከሆነች ወይም መልካምና ክፉ ከሌለ ይህ ከእግዚአብሔር ባህሪ ጋር አይሄድም። ፈቃድ የሚባል ነገር ያለው ፍጡር ከተፈጠረ ሁሉ ነገር ትክክል ነው ማለት ነው። የፈቃድ አስፈላጊነት የለም እዚያ ቦታ ላይ። ፈቃድ የሚባል ንጥረ ነገር ያለው ይሄ ፍጡር ይሄ ሰው ከተፈጠረ ሁሉም ነገር ትክክል ሊሆን ነው ማለት ነው። ምንም ነገር ቢያደርግ ይሄ ደግሞ ሊሆን አይችልም። መልካሙም ልክ ክፉም ልክ ሊሆን ነው ማለት ነው። ሁሉም ልክ ከሆነ ትክክል አይደለም። ሁሉ ልክ የሚሆን ከሆነ ትርጉም የሌለው እንስሳዊ ኑሮ እንደሚሆን መገመት አይሳነን። እንስሳት ክፉና ደግን መለየት አይችሉም። ህሊናና ፈቃድ የላቸው። አደጋን መገመት ይችሉ ይሆናል፣ አፈንፍነው ማወቅ ይችሉ ይሆናል በደመ ነፍስ መጠነኛ እውቀት ስላላቸው፣ ግን ፈቃድ የላቸው፣ ህሊና የላቸው። ሁለተኛው ምርጫ ይሄ ነው። ሶስተኛው ምርጫ አዳምን መልካሙን ብቻ እንዲመርጥ ክፉን እንዳይመርጥ አድርጎ መስራት ነው፣ መፍጠር። የዚህ ችግር ደግሞ ፈቃድ አልባነት ነው። አድርግ የተባለውን ያለምንም ምርጫ ያለምንም ጥያቄ ያደርጋል፣ ያለምንም ፈቃድ፣ አማራጭ ሳይኖረው፣ ጥቅምና ጉዳት ሳይታወቅ፣ የግንኙነት ትርጉሙ ራሱ ሳይታወቅ፣ ልክ እንደ ሰው ሰራሽ ሮቦት የተሰራበትን ተግባር ብቻ እንዲፈጽም እንዲያደርግ ሆኖ ተሰራ ማለት ነው። ሰው ነው፣ ነገር ግን እንደ ሮቦት ያለ እንደ መሽን እንደ መሳሪያ አይነት ፍጡር ነው። ሰው ፈቃድ የሌለው ፍጡር ተደርጎ ቢፈጠር ኖሮ ግንኙነቱ የግዴታ ብቻ እንጂ እውነተኛ ወይም የፈቃድ ሊሆን አይችልም። ጣዕምና ትርጉምም አይኖረውም፣ ምርጫ የለውማ። ሰው ፈቃድ ባይኖረው ልክ መረጃ እንደተሞላ ኮምፒውተር ወይም የተሞላውን ነገር ብቻ የሚናገር አሻንጉሊት ይሆን ነበር። የሆነ ነገር ገብቶበት ያንን ነገር ብቻ የሚመልሰው ምን እንደሚመልስ ይታወቃል። ያስገባለት ሰው ወይም ያስገባለት የዚያ ነገር ፈጣሪ
ምን እንደሚመልስ ከውስጡ ምን እንደሚወጣ ያውቃል አስቀድሞ ያስገባው እሱ ስለሆነ ስለዚህ አሻንጉሊት ፈጠረ እንደማለት ነው ካሻንጉሊት ጋር ደግሞ ትርጉም ያለው ግንኙነት የፈቃድ ግንኙነት ማድረግ አይቻለም ምንም የሰው ልጅ እውቀት እየመጠቀ እየላቀ ቢሄድም ፈቃድና ስሜቶች ያሉት ነፍስ ያለው ዘላለማዊ መንፈስ ያለው ቁስን ወይም አሻንጉሊትን ሰዎች መፍጠራቸው ሮቦት ነፍስና መንፈስ የለው ነፍስና መንፈስን መፍጠር የእግዚአብሔር ብቸኛ ስልጣንና ችሎታ ነው ሰው ነፍስን የመስራት ጥበብ ሊኖረውም አይችልም ምክንያቱም ይህ የሱ ችሎታ አይደለም የፈጣሪ ችሮታ ብቻ እንጂ ስለዚህ ከሮቦት ጋር ትርጉም ያለው ሰብአዊ ግንኙነት መመስረት አይቻልም ሰብአዊ ግንኙነት ምክንያቱም ሮቦት ሰው አይደለም ሰብአዊ ስሜት የለውም ሰብአዊ ፈቃድ የለውም ሰብአዊ ህሊና የለውም ሶስተኛው ምርጫ ይሄ ነው ይሄም ይወድቃል ምክንያቱም ትርጉም ያለው ግንኙነት መፍጠር አይችልም አራተኛውና የመጨረሻው በቃል ውስጥ የተጻፈውን አዳምን መፍጠር ነው ለቃ አሁን የሆነውን አዳምን እኛን መፍጠር ነው ምርጫ ያለው ፈቃድ ያለው መታዘዝና አለመታዘዝ የሚችለውን መውደድና አለመውደድ የሚችለውን አዳምን መፍጠር ነው እግዚአብሔርም ያደረገው ይህንን ማናችንም ከዚህኛው አማራጭ በፊት ያሉትን ሌሎችን አማራጮች የምንፈልጋቸው አይመስለኝም አለመፈጠርም ክፉና ደግ ትርጉም አልባ መሆናቸውን ፈቃድ የለሽም ሆኖ ወይም መልካም ብቻ መራጭ ተደርጎ መፈጠርም ሁሉም ትክክል አይደለም ካማራጮች ሁሉ ትክክለኛ እና ጤናማ እውነተኛ ፍቅርና ህብረት ያለበት ግንኙነት ሊኖር የሚችለው ፈቃድ ያለበት ምርጫ ያለበት ግንኙነት ማድረግ የሚችል ሁኔታ ውስጥ መገኘት ነው። ምርጫ የመኖሩ አስፈላጊነት እግዚአብሔር የሚፈልገው ለራሱ እግዚአብሔርንም በመርጫችንና በፈቃዳችን የምንገዛለት ሲሆን አስገድዶ ሲገዛን ሳይሆን አስገድዶ እጃችንን ጠምዝዞ እግራችንን ያንፈራገጥን ይዞን ወደ መንግስቱ እንዲያስገባን ሳይሆን ወደን ፈቅደን ለሱ ስንገዛን ማለት አዳምና ሔዋን ፈቃድ ያላቸውና ፈቃዳቸውን መቆጣጠር የሚችሉ ሰዎች ነበሩና በኃጢአት መውደቃቸው እግዚአብሔርን ተጠያቂ አያደርግም አንዳንድ ሰዎች እግዚአብሔርን ይከሱታል እግዚአብሔር ያንን ነገር ባያደርግ ኖሮ እነሱ አይወድቁም ነበር እነሱ ባይወድቁ ኖሮ ምድራውን የሆነችውን አይነት አበሳ ታይም ነበር ይላሉ አይደለም እግዚአብሔርን ተጠያቂ አያደርገውም ይሄ እግዚአብሔር ፈቃድ ሰጥቷቸዋልና እኛም ፈቃድ አለንና በመናደርገው ነገር ሁሉ እግዚአብሔር አስደረገኝ ማለት አንችል አለማድረግ እንችላለና ላለማድረግ መምረጥ እንችላለና እግዚአብሔር ተጠያቂ የሚሆነው ፈቃድ የሌላቸው አድርጎ ምንም ፈቃድ የሌላቸው መምረጥ የማይችሉ አድርጎ ቢፈጥራቸው እና ፈቃድ ቢስ ምርኮኞች ሆነው ሳሉ ኃጢአት እንዲያደርጉ ቢገደዱ ወይም ኃጢአት እንዲፈጽሙ ቢያደርጋቸው ወይም ቢያስደርጋቸው እና ከዚያ በኋላ ቢፈርድባቸው ኖሮ ነበር እግዚአብሔር የሚጠየቀው አዳምና ሔዋን ሲተላለፉ ፍርድ መኖሩን አስቀድመውም ያውቃሉ እውቀት ነበራቸው አውቀው ነው የተላለፉት መምረጥ የሚችሉበት የምርጫ ኃይል ነበራቸው ፈቃድ ነበራቸው ይህንንም አልፈው ነው የተላለፉት ይህንን ታላቁ ውድቀት የሚባለውን ውድቀት ሲወድቁ ፈቅደው ነው የወደቁት ሲወድቁ ደግሞ በእነርሱ ውስጥ ሆኖ ሰው ሁሉ ነበር አብሯቸው የወደቀው ሰው ሁሉ ለዚህ ነው ታላቁ ውድቀት የተባለው ያዳምና ሔዋን ውድቀት እነሱ ባጠፉት እኛ ለምን ተጠያቂዎች እንሆናለን የሚል ጥያቄና ያዳም ኃጢአት ወራሾች መሆን የለብንም ወይም አይደለንም የሚል ሙግት አለ ባጭሩ አዳም ሲወድቅ ሁለመናው ነው የወደቀው ሁሉ ነገሩ ነው የወደቀው በውስጡ ያለው ሁሉ ነው የወደቀው በውስጡ ደግሞ እኛም ነበር እኛ ሁላችንም በርሶ ውስጥ ነበርንና እኛም ነን ይወደቅ ነው እርሱ ወድቆ እኛ አለመውደቅ አንችል
ይህንን ማለት ሰውነት ወድቆ ሳምባ ወይም ጆሮ አለመውደቅ እንደማለት ነው። አይቻልም። የአዳም ኃጢአት ወራሾች መሆን የለብንም። ወይም እኛ እንደ አዳም መጠየቅ የለብንም። እሱ በወደቀው የምንል ከሆነ ሁላችንም በአዳም ባንወድቅ ኖሮ ማለት ነው። ከአዳም ሳይሆን እንደ አዳም ተፈጥረን እንደዚህ የመሰለ እድል ሊሰጠን የተገባ ይሆን ነበር። ያኔ እኛ ራሳችንን ምርጫ ወስደን አዳም እንደወደቀው ወይም ወድቃለን ወይም ደግሞ አንወድቅም እንል ነበር። ነገር ግን ይሄ አይደለም። እኛ አሁን እንደርሱ ሳይሆን የተፈጠርነው ከርሱ ነው የተፈጠርነው። ስለዚህ የሱ ውድቀት ተካፋዮች ነን። ወደቅን። በታላቁ ውድቀት ውስጥ እኛም አብረን ወድቀናል። እኛም ሁላችን ተላላፊዎች፣ ኃጢአተኞች፣ በደለኞች ሆነናል። በወደቁበት በዚያ ስፍራ ግን በኤድን ገነት ገና ሳሉ ከዚያ ተባረው ሳይወጡ ገና የመጀመሪያው በስራት እዚያው ሳሉ ተበሰረ። ይሄ በስራት በስነ መለኮት ቋንቋ ፕሮቶኤቫንጌሊዮን የሚባለው በስራት ነው። ቀጥተኛ ትርጉሙ ቀዳሜ ወንጌል ወይም መቅድመ ወንጌል ማለት ነው። ይሄ መቅድመ ወንጌል በኤድን ገነት የተበሰረው የምስራች የሴቲቱ ዘር ያንን ያሳታቸውንና በኃጢአት ወደ ኃጢአት ያባበላቸውን የጠላትን ራስ የሚቀጠቅጥ እንዲሆን የተሰጠው ተስፋ ነው። ዘፍጥረት ምዕራፍ 3 ቁጥር 15 እንደዚህ ይላል፣ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ይሄ ቀዳሜ ወንጌል ወይም መቅድመ ወንጌል የሚባለው ቀዳሚው ብስራት የሚባለው የመጀመሪያው የድነት ተስፋ ጭላንጭል የታየበት ነው። በቀጥታ የተነገረው ለአሳቹ ቢሆንም ይህ ተስፋ ግን አዳምና ሔዋን በኃጢአት በወደቁ ጊዜ እግዚአብሔር በመጀመሪያ የሰጠውና ከሴቲቱ የሚወለደው የአሳቹን ራስ የሚቀጠቅጥ መሆኑን የተናገረበት ተስፋ ነው። ሰኮናው ተቀጥቃጭ የሆነ ራስ ቀጥቃጭ እንደሚመጣ የተነገረ ተስፋ ነው። ለአሳቹ ፍርድ ነው፣ ለእነርሱ ግን ተስፋ ነው። እግዚአብሔር ተስፋን ይሰጣል፣ የሰጠውን ተስፋ ይፈጽማል። የዚህን የተሰጠውን ተስፋ ፍጻሜ በገላትያ ምዕራፍ 4 ቁጥር 4 ላይ እናገኘዋለን። እዚያ የተጻፈው ቃል ይህንን ያሳያል፣ እንዲህ ይላል፣ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ አለ። ይህ በዚህ የተነገረው ዘመናትን ቆጥሮ ዘመናትን አሳልፎ በዘመኑ ፍጻሜ የተፈጸመ የቀደመው ተስፋ ነው። ሰው ከወደቀ በኋላ የተለያዩ ኪዳኖች ተመስርተዋል። በሰውና በእግዚአብሔር መካከል እግዚአብሔር ከሰዎች ጋር ቃል ኪዳኖችን ገብቷል። ለምሳሌ ከኖህ ጋር፣ ከአብርሃም ጋር፣ ከዳዊት፣ ከሰሎሞን ጋር ቃል ተጋብቷል። ዋናው ኪዳን ግን ሰው ሁሉ ሊደረስበት፣ እግዚአብሔር ሰውን ሁሉ ሊደርስበት፣ ሰውን ሁሉ በእነሱ አድርጎ ሊደርስ የወጠነበት ውጥን ብሉይ ኪዳን ወይም አሮጌው ኪዳን የምንለው ከሕዝበ እስራኤል ጋር የተደረገው ኪዳን ነው። በዚህ ኪዳን ሕግ ተጨመረ። ኃጢአት ገና ከኤድን ገነት ጀምሮም ዋጋ ቢያስከፍልም ከሕግ መሰጠት በኋላ ይህ ግንኙነት ዋጋ እና ኃጢአት ደግሞ ቅጣት እንደሚያስከፍል በጣም ግልጽ አደረገው። ይህ ግንኙነት በዚህ ኪዳን ውስጥ ሕግ በመጨመሩ ምክንያት ኃጢአት አስቀድሞ ዋጋ ቢያስከፍልም ከዚህኛው ከሕጉ በኋላ ግንኙነቱ ዋጋ የሚያስከፍል መሆኑ ታየ። ኃጢአት ደግሞ ቅጣት እንዳለው በጣም በጣም ግልጽ ሆነ። መተላለፍ ደግሞ በግልጽ የደም ዋጋ ጠየቀ።
ኃጢአት ሞት ያስከፍላል። ኃጢአት ደሞዝ ሞት ነው። ኃጢአት ደሞዝ አለው። ሞት ነው ደሞዙ። ሞት ደግሞ ህይወት ይጠይቃል። ከውድቀት በኋላ ደም ሳይፈስ ስርየት ሊኖር አልተቻለም። ደም ፈሰሰ ማለት ደግሞ የነፍስ ዋጋ ተጠየቀ ተከፈለ ማለት ነው። በየቀኑ በየሰርቁ በየሳምንቱ በየወሩ መባቻ በየአመቱ በየአመት በዓሉ በየበዓላቱ ለቁጥር የሚያታክቱ እንስሳት ይሰዉ ነበር። በዚያ ኪዳን ለቁጥር የሚያታክቱ ያድም ደግሞ ስርየት የሚሰጥ ደም ቢሆንም የሚሰጠው ስርየት ዘላቂነት የሌለው ህሊናን ማንጻት የማይችል ነበርና ደግሞ ተደግሞ ተደጋግሞ የሚፈጸም መስዋዕት ነበር። ይሄ በህጉ የተደነገገው ጊዜያዊው የእርቅ መፍትሄ ነው። ብሉይ ኪዳን የምንለው ይህ ኪዳን ጊዜያዊ የእርቅ መስመር የእርቅ መንገድ ነው። ይሄ ገና እየተፈጸመ ያለ ገና ይህ ህግ ጽኑ ያለ ሕያው ሳለ እግዚአብሔር አዲስ ቃል ኪዳንን ተስፋ ሰጠ። ሌላ ኪዳን እንደሚገባ ተናገረ። ኤርምያስ 31 31 እስከ 33 እንዲህ ይላል። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ አገር አወጣቸው ዘንድ እጃቸውን ቢያስኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል እግዚአብሔር። ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ይሄ አዲስ ቃል ኪዳን የምገባበት ወራት ይመጣል የተባለው ይህ አሮጌው ገና እያለ የተነገረ የኪዳን ተስፋ ነው። የሌላ ኪዳን ተስፋ ነው። አዲስ ቃል ኪዳን። ይሄ አዲስ ቃል ኪዳን አዲሱ ኪዳን ነው። የአሮጌው ኪዳን ወይም የብሉይ ኪዳን መልክ የተገለጠው ከግብፅ በወጡ ጊዜ የተገባው ኪዳን ሆኖ ነው። ያም ህጉ የተሰጠበት በሲና የተደረገው እግዚአብሔርና እስራኤል እንደ ህዝብ ሆነው የተደረገ ኪዳን ነው። አዲሱ ኪዳን ደግሞ ክርስቶስ በመስቀል ላይ በስጋ መጥቶ በመስቀል ላይ ኃጢአታችንን ተሸክሞ የቤዛ ሞት ተውላጣዊ ሞት ምትካዊ ሞት በሞተልን ጊዜ በደሙ በመስቀሉ ላይ የቆመው ኪዳን በመስቀሉ ላይ የተፈረመ የታተመ ኪዳን ነው። አዲስ ኪዳን ጌታ የመጨረሻውን ራት ከሐዋርያቱ ጋር በበላ ጊዜ ጽዋውን አንስቶ ስለ ብዙዎች ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ማቴዎስ 26 28 በሌሎቹም ወንጌላት በማርቆስ እና በሉቃስ እንዲህ ተጽፏል። ማርቆስ 14 ቁጥር 24 እርሱም ይህ ስለ ብዙዎች የሚፈስ የአዲስ ኪዳን ደሜ ነው አለ። ሉቃስ 22 20 ላይ እንዲሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው አለ። መቼ ነው ደግሞ የፈሰሰው? ጌታ ከተያዘ በኋላ በመስቀል ላይ ሲገረፍም ደሙ ሳይፈስ አይቀርም። ነገር ግን ደሙ በትክክል የፈሰሰው በመስቀሉ ላይ በመጨረሻ ከሞተ በኋላ ሲወጋም ከደረቱ የወጣው ውሃና ደም የወጣው ከመስቀሉ ላይ በመስቀሉ ላይ ሳለ። ስለዚህ ይህ አዲስ ኪዳን የቆመው በደሙ ነው። ደሙ የፈሰሰው ደግሞ በመስቀሉ ላይ ነው። ይህ በደሙ የሆነው ኪዳን አዲሱ ኪዳን ነው። ጌታ ክርስቶስ የአዲስ ኪዳን ደሜ ያለውን ይህንን ደሙን በመስቀል ላይ ባፈሰሰ ጊዜ ይህ ኪዳን ቆመ። ይህ ኪዳን ጸና፣ ተገባ ኪዳን። ከዚያ በኋላ የበግና የፍየል የኮርማና የግደር የዋኖስ የጠቦት ደም መፍሰስ አበቃ አከተመ።
ለሰው ከእግዚአብሔር ጋር የእርቃዋጅ ታወጀ የእርቆል ታተመ። ክርስቶስ ያጥያትኛ ሰውን መርገም ወስዶ በመስቀል ላይ ሲሞት መርገምን ሲወስድ ሰው በክርስቶስ እግዚአብሔር ጽድቅ ሆነ። ይሄ ነው ወንጌል። ይሄ ነው የምስራች። ይህ ነው ወንጌል። የሰው ሞት ቤዛ በሆነው በክርስቶስ ሲወሰድ ሰው በክርስቶስ የዘላለም ሕይወትን ተቀዳጀም። ኃጢአት ደግሞ አልተቀነሰም፣ ልብ በሉ አልተለወጠም። ግን ተወሰደና በልዋጩ ሌላ ስጦታ ተሰጠ፣ ልውውጥ ተደረገ። 2 ቆሮንቶስ 5:21 እኛ በእርሱ የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው እንደሚል እርሱ ስለኛ ኃጢአት እኛ ደግሞ በእርሱ የእግዚአብሔር ጽድቅ ሆነ፣ ልውውጥ ተደረገ። ሮሜ 6:23ም ይህንን ሐሳብ እንዲህ ይገልጣዋል፣ የኃጢአት ደመወዝ ሞት ነውና የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። እርሱ ደመወዛችንን ተቀበለ፣ እኛ ሕይወቱን ተቀበልን። የዘላለም ሕይወት፣ ልውውጥ ተደረገ። ይሄ ነው ወንጌል። ይሄ ነው የምስራች። ይሄ ነው ወንጌል። ሞት የተገባው ሰው ሞቱ በሌላ ተወሰደለት፣ በልዋጩ ሕይወት ሲታወጅለት። ይሄ መልካም ዜና ነው። በደሙ መታረቅ አገኘን፣ በደሙ ስርየትን አገኘን፣ በደሙ ጽድቅን አገኘን። ከሞት ፍርድና ከዘላለም ኩነኔ ዳን። ጽድቅን መቀዳጀት በመጣጣርና በስራ መሆኑ ቀረ። ሕግጋትን ጠብቆ መሆኑ ቀረ። ግንኙነት ሆነ፣ የፈቃድ ግንኙነት። አባትን ወዶ መታዘዝ ሆነ፣ ናፍቆ መቅረብ ሆነ። መሳቀቅ ቀረ። ምን ጓብ ይሆን ማለት ቀረ። እኛ ጋር ሁሉ ጎደሎ ነው፣ ጎደሎች ነው። ትልቁ ጎደሎነታችን ኃጢአተኞች መሆናችን ከክብሩ እኛን ማግደሉ ነው። ሁሉ ኃጢአትን ሰርቷልና ከእግዚአብሔርም ክብር ጎድለዋል እንዲል ቃል መጉደላችን። ክርስቶስ ግን ፈጽሞት ተፈጸመ ሲል ተፈጸመ። በሩ ወለል ብሎ ተከፈተልን፣ መግባት ሆነለት። በጸጋ ብቻ፣ በእምነት ብቻ፣ በክርስቶስ ብቻ መዳን ሆነለን። ይሄ የምስራቹ ቃል ነው። ለኛ ለአዲስ ኪዳን ሰዎች የምስራቹ መልካም ዜና ወይም ወንጌል ሆነልን። ይህንን የመሰለው የቤዛነት ስራ በመፈጸሙ ነው። ይህ ነው ወንጌል። መስቀሉ ላይ በዚያ ጌታ በተሰቀለበት መስቀል ላይ የኃጢአት ዕዳ ተከፈለ። የኃጢአት ዕዳ በሙሉ ተከፈለ። እንኳን የኃጢአት ዕዳ የገንዘብ ዕዳ ሲከፈልልን እንዴት ነው የሚያሳርፈን? አስመራ ዩኒቨርሲቲ ተማሪ የነበርኩ ጊዜ አግቢያችን እየመጣ ተማሪዎችን ፎቶ የሚያነሳ አንድ ፎቶ አንሺ ነበረ። አንድ ቀን ሌሎች ልጆች ሲነሱ እኔም ተነሳሁ እና ከጥቂት ቀናት በኋላ ምናልባት ከአንድ ሳምንት በኋላ ፎቶዎቹን አትሞ መጣና ገንዘቡን እየተቀበለ ማደል ጀመረ። የምንማርበትና የምናድርበት ግቢ የተለያየ ነው። የምንማርበት ግቢ ውለን ከምንማርበት ወደ ምናድርበት ግቢ ስመለስ አንድ ቀን ፎቶ አንሺው ሰውዬ እግቢው በር ላይ አየሁት። 2-3 ብር ነው እዳዬ የፎቶ ግን የለኝም። እና ከሩቅ እንዳየሁት ብቻ ወደ ኋላ ዞሬ ተመለሱ። እንዴት ልግባ? በሩ ላይ ነው ያለው መግቢያ ደግሞ አንድ በር ብቻ ነው ለዚያ ግቢ። እና ስንቀባለ ቆይቼ ስመለስ ሄዷል። እሰይ ብዬ ገባው። በማግስቱ ወይም በሶስተኛው ቀን ደግሞ እንደገና ስመጣ ከካምፓስ ፖሊሶች ጋር ሲያወራ አይቼ እንደገና አሁንም ታጥፌ ሳልወድ የእግር ጉዞ ሳድርግ ቆይቼ ተመለስኩ። በሳምንት ውስጥ በሌላ ቀን ከትምህርት ግቢያችን ወደ ማደሪያችን ስመለስ ሰውየው አለመኖሩን አረጋግጬ ስገባ ከግቢ ፖሊሶች መካከል አንዷ የነበረች ክርስቲያን የነበረች እህት ዘላለም ቆይ አለችኝ። እሺ ብዬ ከመሳቢያ ውስጥ አወጣችና ፎቶዎችን ሰጠችኝ። ተቃ ትባላለች እና ተቀብዬ አመስግኛት በሚቀጥለው ወር ገንዘብ ሲላክልኝ ለፎቶ አንሺው እንደምሰጠው ነገርኳት። ዋ የምን ገንዘብ? ባለፈው ሰሞን ያመጣ ጊዜ እኔ ክፍያዋለሁ። በቃ ወሰድ ተከፍልሎ አለችኝ። ፎቶ አንሺውን
ከሩቅ ሳዩ ተሳቅቄና ተሸማቀቄ ሁለት ሰፈር ሁለት ቀን ሰፈር ለሰፈር ይዞርኩት ለካ ተከፍሎልኝ ነው። ፎቶዬ በክብር መሳቢያ ውስጥ ተቀምጦልኝ ነው። ይቺ ትንሽ አመልካች ናት። ትንሽ እዳ እንደሚያሳቅቅና ሳናውቅ የተከፈለ እዳ መኖሩን የምታሳይ ትንሽ አመልካች ናት። ትልቁ የኃጢአታችን እዳ በክርስቶስ መስቀል ተከፍሏል። ትልቁ እዳ የኃጢአት እዳ መሳቀቅ ያበቃበት የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ሞት እዳችን ነበር። ደሞዝ ይጠብቀን ነበር። የሥጋ ሞት አይደለም። የሥጋ ሞት ራሱም የዚህ ቅርንጫፍ ነው። ግን ዘላለማዊ ሞት ግን ሞታችንን አንዱ ክርስቶስ ወሰደውና የዘላለም ሕይወት ሰጠን። ይህ ነው ወንጌል። ወንጌል ተሰበከ የሚባለው ይህ ሲሰበክ ነው። ይህ ነው ወንጌል። ይህ ነው ወንጌል። ልዩ ወንጌልስ? ልዩን ወንጌል ወደ ማየት እንሻገር። ከላይ እንዳየነው በመቅድመ ወንጌሉ እንደተነገረውና በገላትያ 4:4 እንደተጻፈው ጌታ ከሴት ተወለደ፣ ከሕግ በታች ተወለደ። ከሕግ በታች የተባለው ጌታ የተወለደበት ዘመን እና የኖረበት ያ ዘመን በብሉይ ዘመንና ኪዳን ውስጥ ስለሆነ አዲሱ ኪዳን ቅድም እንዳልኩት እስከ መስቀሉ ድረስ ገና አልቆምም፣ አልተመሰረተም። የጌታ ወንጌል አዲስ ኪዳን በመንለው መጽሐፍ ውስጥ ይጻፍ እንጂ እስከ መስቀሉ ድረስ ያለው ዘመን ገና የአሮጌው ኪዳን ዘመን መሆኑን እናስተውል። ለዚያ ነው ጌታ የተወለደው ከሕግ በታች የሆነ። አዲስ ኪዳን የተመሰረተው ከመስቀሉ ላይ ስለሆነ ከመስቀሉ ወዲህ ነው አዲስ ኪዳን የምንለው ዘመን። ከሴትም ተወለደ። ከሴት የተወለደው ደግሞ የወንድ ዘር እንደሌለው ስጋ እንደለበሰ ሰው እንደሆነ በስጋ የመጣ አምላክ እንደሆነ መግለጡ ነው። ስጋ መልበስ ወይም ሰው መሆን ያስፈለገው ኃጢአታችንን በስጋው ተሸከመ። የኃጢአት ተሸካሚ እንዲኖረው ነው ስጋ የለበሰው። የበደላችን ስርየት የሆነውን ያንን ለመክፈል ነው የተከፈለበት ደም እንዲኖረው ኃጢአታችንን በስጋው ተሸከመ። ደሙ ለስርየታችን ፈሰሰ። ለኃጢአት ስርየት ስጋና ደም የግድ አስፈላጊ ነገሮች ናቸው። ለኃጢአት ስርየት ደም ያስፈልጋል። ደም እንዲኖር ስጋ ያስፈልጋል። ስጋ ሲባል ደግሞ ማንም ስጋ አይደለም። ንጹህና ፍጹም ሰው መሆን ግድ ነው። ጌታ ያንን ነው የሆነው። ያንን ነው አምላክ ሳለ ሰው የሆነው። አምላክነትን ሳይሽር ስጋን የለበሰው። ጳውሎስ ይህንን የዘመኑ ፍጻሜ በደረሰ ጊዜ ልጁን ላከ ያለበትን መልእክት የጻፈላቸው ለገላትያ ሰዎች ነው። ገላትያ አንዲት አጥቢያ ቤተክርስቲያን አይደለችም። ገላትያ በእስያ የምትገኝ አውራጃ ናት። በውስጧም ብዙ አብያተ ክርስቲያናት፣ ብዙ ክርስቲያኖችም አሉባት። አንድ የተፈጠረ የጎላ ችግርም ነበረባት። ያም በጌታ ካመኑ በኋላ ክርስቲያኖቹ አንዳንድ ገያሪዎች፣ ገያሪ ማለት አይሁድ አድራጊ ማለት ነው፣ ወደ ይሁዲነት የሚመልስ እና እነዚህ ገያሪዎች ወደ ውስጣቸው ገብተው ወደ ሕግ ሥራ እንዲመለሱ፣ ሕግን በመጠበቅ እንጂ በክርስቶስ በማመን ብቻ በጸጋ እንደማይድኑ ሌላ ወንጌል ሰበኩላቸው። እነዚህ የዋሆችም ፈጥነው ወደዚህ ወጥመድ ውስጥ ገቡላቸው። በመንፈስ ጀምረው በስጋ ሊጨርሱ ሳቱ። ከመልካሙ ሩጫቸው ተንሸራተው ከሩጫው ሜዳ ወጡ። እንደገና በሕግ ቀንበር ውስጥ ተቀነበሩ፣ ገቡ፣ ተጠመዱ። እንደ መርገም ጨርቅ በተቆጠረው በገዛ እጃቸው ሥራ ሊጸድቁና በጽድቃቸው ሊመኩ ጣሩ። የገላትያ ሰዎች ሳያስቡት ወደ ባርነት ቀንበር ውስጥ ነው የገቡት። ወደ ሕግ ባርነት ቀንበር ገቡ። ከባርነት አርነት መውጣት፣ ነፃነት ማግኘት፣ ቤዛነት
እነዚህ ነገሮች ዋጋ ይጠይቃሉ። ጌታ እኛን ከቀንበርና እርግማን ነፃ ያወጣን ነፍሱን ከፍሏል። ህግ በራሱ ምንም ክፋት የለበትም። ምንጩ እግዚአብሔር ስለሆነ ህግ መልካምና ቅዱስ ነው። ቃሉም ያንን የሚያስተምረን ብሮም ይመስላል። ጸጋው እንዲያድነን ኪዳኑ እስኪፈጸም ጸጋው በእምነት ወደ እግዚአብሔር መቅረቢያ ሆኗል። ህግ አዲሱ ኪዳን በደም ሲመረቅ ግን ህግ ቦታውን ጸጋው በእምነት እንዲያድነን ለጸጋ ለቀቀ። በጸጋው የመዳናችን ዋጋው ደሙ ነው። ሌላ ወንጌል እንግዲህ ይህንን እውነት የሚደብቀው ወንጌል ይህንን የማያሳየው ወንጌል ሽፋኑና ስሙ ወንጌል ውስጡ ግን ወንጌል አይደለም። ለዚህ ነው በገላትያ ምዕራፍ 1 ከቁጥር 6 እስከ 9 ይህንን በደሙ የተፈጸመውን የኪዳን ወንጌል ሳይሆን ልዩ ወንጌል የሰበከ የተረገመ ይሁን ያለ ጳውሎስ ለነዚህ ለገላትያ ሰዎች ገላትያ 1 6 9 እንደዚህ ይላል። በክርስቶስ ጸጋ እናንተን ከጠራችሁ ከርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ ደነቃለሁ። እርሱ ግን ሌላ ወንጌል አይደለም። የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳለን እንዲሁ አሁን ሁለተኛ አላለም። ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። አስቀድሞ የተቀበሉት ወንጌል አለ። አሁን ደግሞ ልዩ ሌላ እየተሰበኩት ያሉት ሌላ ልዩ ወንጌል አለ። ቁጥር 6 ላይ ልዩ ወንጌል የተባለው ልዩ ቀደም ባሉት ክፍሎች የተመለከትነው ሄተሮስ የሚለው ቃል ነው። ሌላ አይነት ልዩ። ቁጥር 7 ላይ ደግሞ እርሱ ግን ሌላ ወንጌል አይደለም የሚለው ደግሞ አላውስ የሚለው ቃል ነው። ጳውሎስ የቃላት ሊቅ ብቻ አይደለም፣ በመንፈስ ቅዱስ ተመርቶም ቃሉን የጻፈ ሰው ነው። እነዚህን ቃላት ያፈራረቀ ሲጽፍ ይህኛው ልዩ ወንጌል ያኛውን የፊተኛውን እርሱ የሰበከውን የማይመስል መሆኑን መናገሩ ነው። ወደ ገላትያ የመጡት እነዚህ ገያሪዎች አይሁዳውያን ህገኞች ክርስቶስ የመጣበትና የሞተበትን ሳይሆን ገና ሳይመጣ ሊጸደቅ የተሞከረበትን መንገድ ያንን የማያስኬደውን የህግ ቀንበር መንገድ ነው ይሰብኩ የነበሩት። እነዚያ ሰዎች ያንን ለፍተው ሊኖሩበት ያልቻሉትን አባቶቻቸው የለፉበትን የከበዳቸውን ቀንበር ነገር ግን ጽድቃቸው ልፋታቸው እንደ መርገም ጨርቅ የተባለው ያንን ሊያስደርጓቸው ነው ይሰብኩ የነበረው ይህንን ልዩ ወንጌል። እንዲህ ያለው ትምህርት ሌላ ትምህርት ነው። እንዲህ ያለው ወንጌል ልዩ ወንጌል ነው። በራስ ብቁን አንተ ትችላለህ የሚል ወንጌል ልዩ ወንጌል ነው። የዚህ ደግሞ ተቃራኒ አለ። በዘመናችን እየናኘ ያለ ነፃ ነህ ይቅር ተብለሃል ኃጢአት ብታደርግ የሚል ያኛው የህግ እስራት ሲሆን ይህኛው ደግሞ የኃጢአት እስራት ነው። እርግጥ ነው ይቅር ተብለሃል። ይቅር መባልህ ግን ከምስጋና ጋር በአክብሮት በቀረው ዘመን እንድትኖርለት ያደርግሃል እንጂ ይቅር ተብያለሁ ይቅር እባላለሁ ብለህ ለኃጢአት እንድትገዛ ለተገዛለት ኃጢአት ባሪያ ሆነ እንድትኖር እየተለማመድከው እንድትኖር የፍቃድ ወረቀት አያሰጥህም። የለም አያሰጥህም። ለቆሮንቶስ ሰዎችም ጳውሎስ ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ ያለው ባለፉት ክፍሎች ያየነው እባብ በተንኮሉ ሔዋንን ያሳተበትን አይነት ማሳት ነው። ይህንን በመፈጸም አሳባቸውን አበላሽቶ ለክርስቶስ የነበራቸውን ንጽህና ያበላሽባቸውን ነገር እያሳሰበ ማስጠንቀቁ ነው። የቆሮንቶስ ሰዎች እየታገሱ ነበሩ እንዲህ ያለውን ልዩ ወንጌል።
አውሎስ ይህንን ወንጌል ነት የሌለበት ወንጌል ወንጌል የማይሸት ልዩ ወንጌል የሚሰብክ የተረገመ ይሆናል። ወንጌል ማለት የምስራች፣ መልካም ዜና፣ መልካም ወሬ፣ ብስራት ማለት ነው። ቀደም ሲል እንዳየነው ወሬውን እና ዜናውን መልካም ያደረገው አስቀድሞ የነበረ መልካም ያልሆነ መርዶ፣ አሳዛኝ አስደንጋጭ ነገር፣ አሰቃቂ የሆነ ዜና መኖሩ ያም ኃጢአት ነው፣ ውድቀት ነው፣ ሞት ነው፣ መለየት ነው፣ ቅጣት ነው፣ ፍርድ ነው። ዛሬ ይህ እየተሰረዘ እየመጣ ነው። በላጲስ እየተፋቀ እየመጣ ነው። የሰው ውድቀት የማይነገርበት የመፍትሄው መንገድ የማይነገርበት በፈንታው ሰው የሚገንበት ምድራዊነት፣ ስጋዊነት የሚሸቀጡበት ልዩ ወንጌል እየተነገረ ነው። በተንኮል የተሰራ ልዩ ወንጌል በዘመናችን መልኩን አሳምሮ እየቀረበ ነው። ከእውነተኛ ወንጌል ከዚህ መልካም ዜና ፈቀቅ የሚያደርጉ የተጣመሙ የተወላገዱ ልዩ ወንጌሎች የሚሰብኩንን ሰዎች አሉና እነዚህን ሰዎች እንወቅ፣ አንታገሳቸው። ያኔ እንደነበሩ ዛሬም አሉ። ልዩ ወንጌል ማለት መስቀሉ የተቀነሰበት ወንጌል ነው። ደሙ የተቀነሰበት ወንጌል ነው። ኃጢአተኝነት የማይነገርበት ወንጌል ነው። ቤዛነት የማይነገርበት፣ ተውላጣዊ ሞት የማይነገርበት ልዩ ወንጌል ማለት መስቀሉ የተቀነሰበት ወንጌል ነው። መስቀሉ ስል ሶስት መስቀሎች አሉ፣ እንድናያቸው እንፈልጋቸው። እነዚህ የተቀነሱበት ወንጌል ነው ልዩ ወንጌል። አንዱ የክርስቶስ መስቀል ነው። አንዱ መስቀል የኛ መስቀል ነው። አንዱ የዓለም መስቀል ነው። የኛንና የዓለምን መስቀል ከክርስቶስ መስቀል ጎን ለማሰለፍ ሳይሆን ሶስቱ መስቀሎች ያልኩት የኛና የዓለም መስቀል የማይሰበክበትም ወንጌል ልዩ ወንጌል እንደሆነ እንድናጤን ብዬ ነው። ሶስቱንም መስቀሎች እንይ። የመጀመሪያው መስቀል ግልጹ ገሃዱ የክርስቶስ መስቀል ነው። ደሙ የፈሰሰበት መስቀል። መስቀሉ የስርየታችን ደም ስፍራ ነው። አንደኛ ቆሮንቶስ 1:18 የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። የእግዚአብሔር ኃይል ነው። ኃይል የክርስቶስ መስቀል የአዲሱ ኪዳን ፊርማ ነው። የክርስቶስ መስቀል እኛ ጠላቶች የነበርነው በስጋው ሰውነት በኩል የታረቅንበት መታረቂያ ነው። በቆላሲስ 1:21-22 እንደተጻፈ እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በፊቱ ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። የመስቀሉ ደም መስቀሉ በስጋው በኩል ወደ ቅድስት እንድንገባ መንገድ የተከፈተልን መስመር ነው። ዕብራውያን 10:21-22 ይህንን ያብራራልና የመስቀሉ ደም የሰላማችን ስፍራን ነው። መስቀል የዕዳችን ጽሕፈት ድምሳሴ ስፍራም ነው። ቆላሲስ 2:14-15 ያንን ይነግረናል። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ሥልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። ይህ የክርስቶስ መስቀል የተቀነሰበት ወንጌል፣ ይህንን የክርስቶስን መስቀል የማይሰብክ ወንጌል ልዩ ወንጌል። ሁለተኛው መስቀል እንዳልኩት ከዚህ ጋር ለማነጻጸር ወይም እኩያ አድርጎ ለማስቀመጥ አይደለም፣ ነገር ግን የማይሰበክም ነው ይሄ እና እናስተውል ለማለት ነው። ሁለተኛው መስቀል ዓለም ለእኛ የተሰቀለችበት እኛም ለዓለም የተሰቀልንበት መስቀል ነው። ገላትያ 6:14 ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት
ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። የክርስቶስ መስቀል ነው ራሱ ግን እኛም የተሰቀልንበት። ዓለም የማታጓጓን እኮ ሞት ስለሆነች ነው፣ ወይም እኛ ለእርሷ ሞት ስለሆነ ነው። ዓለማዊነት የምንወድቅለት ነገር ከሆነ ዓለም የምንጓጓት ከሆነች የምታጓጓን የምታማልለን ከሆነች ገና አልሞተችልንም። እኛም ገና አልሞትንላትም፣ ገና አልተሰቃቀልንም። ስለዚህ ወደ መስቀሉ ወደምንሰቀልበት እሷም ወደምትሰቀልበት ልናዘግም ይገባናል። ይህንን የዓለምን መሰቀል የማይሰብክ ወንጌል ልንሸሸው የተገባን ልዩ ወንጌል ነው። ዓለም ለእኛ ብቻ ሳይሆን እኛም ለዓለም ተሰቅለናል። ዓለም እኛን አትፈልገን፣ እኛ ለዓለም ሞታን በዚህ መስቀል ላይ ስንሰቀል። ሶስተኛ፣ የእኛም መስቀል ደግሞ አለ። ለዓለም የመሞቻው ብቻ ሳይሆን ለክርስቶስ የመኖሪያው መስቀል ደግሞ አለ። ክርስቶስን መከተል እኮ መስቀል መሸከም ነው። ደቀ መዝሙርነት መስቀል መሸከም ነው። ሉቃስ 9:23 ይህንን ነው የሚነግረን፣ ይህንን ነው የሚያሳየን። ለደቀ መዛሙርቱ ጌታ ይህንን ነው ያላቸው፣ ለሁሉም እንዲህ አላቸው፣ በኋላ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ አለ። አራት ትልልቅ ነገሮች፣ መውደድ፣ መካድ፣ መሸከም፣ መከተል። መስቀሉ የምርጫ ውሳኔ መስቀል ነው። የመውደድ መስቀል ነው። የመካድ መስቀል ነው። ራስን የመካድ መካድ ማለትም አይሆንም አይደለም ማለት ነው። መካድ ባለቤትነትን መሻርና መለወጥ ነው። መካድ መስቀል መሸከም ያለበት መካድ እኔ የኔ አይደለሁኝም ማለት ነው። ተሸጭ ያለው የገዛኝ አለ ባለቤት አለኝ ማለት ነው። መስቀል የሚሸከሙት ነገር ነው። አንከርፎ የሚይዙት ነገር አይደለም። የሚያነግቱት ወይም አንገት ላይ የሚያጠልቁት ነገርም አይደለም። የሚያሳልሙትና የሚስሙት ነገርም አይደለም። መስቀል የሚሸከሙት ነው። መስቀል ማለት ተሸክሞ መከተል ያለበት የመሰጠት ኑሮ ነው። መከተል ደግሞ ከኋላ መሄድ ነው። የሚኬድበት አድራሻ የሚደረስበት ስፍራ አለ። ያ ስፍራ የመሰቀያ ስፍራ ይባላል። ሉቃስ 9 በተጻፈበት በዘመኑ ቋንቋና በዚያ ዘመን መረዳት መስቀል መሸከም ማለት ወደ ሞት ስፍራ መሄድ ማለት ነው። መሄድ ነው፣ መጓዝ ነው። የሚኬደውም ለሌላ ለምንም ሳይሆን ለመሰቀልና ለመሞት ነው። ግን ሂደት ነው፣ የመሄድ ነገር ነው፣ ጉዞ ነው፣ መንገድ ነው። መስቀል መሸከም ማለት የአንድ አቅጣጫ ጉዞ ቲኬት መግዛት ማለት ነው። ሄጄ መለሳለሁ፣ ስመለስ እንገናኝ የማይባልበት የማይመለሱበት ጉዞ ነው። ሄደው የሚሞቱበት ጉዞ መስቀል መሸከም ለራስ መሞትና ለክርስቶስ መኖር ነው። የሁለቱም ልውስ ነው። መሞትም መኖርም አለበት። ታዲያ ይህኛው ለደቀ መዛሙርቱ ወይም ለእኛ ለተከታዮቹ ሁሉ የተነገረው ጉዞ የአንድ ቀን ጉዞ አይደለም። መስቀሉንም ዕለት ዕለት ተሸክሞ ይከተለኝ ነው ያለው። ያንን እንዳለው የዕለት ተዕለት ጉዞ ነው። በየቀኑ የመሞት ሂደት ነው። በዚያው ልክ የመኖር በየቀኑ የመሞት ህይወት፣ በየቀኑም የመኖር ህይወት። በየቀኑ የሚሞት ሰው አንድ ቀን የሚሞተውን ሞት አይፈራም። እኛም የመስቀል ተሸካሚዎች ነን። ይህንን መስቀል ይህንን ለራስ መሞት የማይሰብክ ወንጌል ልዩ ወንጌል አንታገሰው፣ አንስማው እንዲህ ያለውን ወንጌል። ሳጠቃልል የልዩ ወንጌል አንድ ጉልህ መለያ መስቀሉን አለመስበክ ነው። የእግዚአብሔር ልጅ የተሰቀለበትን እኛና ዓለምም የተሰቀልንበትን ተሸክመነው እንድንከተለው የተነገረንን
ያንን መስቀል የማይሰቅ ወንጌል ልዩ ወንጌል አንደ ለቀጥ ያይቀጥሉበታል የብልጽግና ወንጌል የጤንነት ወንጌል የምንትስ ወንጌል ይሉታል ከልዩ ወንጌል ጌታ ይጠብቃል ልዩ ወንጌልን ሲጀመር አንስማው ከሩቅ አውቀን ለይተን እንሽሽ በምንስማበት ጊዜ እንደ ቆሮንቶስ ሰዎች የምንታገስ አንሆን አንታገስ እውነተኛውን ወንጌል ደግሞ የምንሰብከው በውበቱ በድምቀቱ በክብሩ የምናሳየው የምንኖረው እንድንሆን ጌታ ይርዳል የነን ትምህርት ጨርሽ ያለው በአምስት ክፍል የተከፈለ ትምህርት ነው ባለፉት አራት ክፍሎች እንዳልኩት ሌላ ኢየሱስ ልዩ መንፈስ ልዩ ወንጌል በዘመናችን እየተሰበኩ ናቸው እነዚህን ሌላና ልዩ ያሰት ትምህርቶች እንወቃቸው እንራቃቸው እግዚአብሔር ከአርያም ይባርክ